السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وجدنا علما ويقينا. ثم أما بعد، ይህ ክፍል ስልሳ ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው ጣዖት ምን ማለት ነው? በአሁኑ ሰዓትስ አለ ወይ? ያብራሩልኝ የሚል ጥያቄ ነው። ጣዖት በአረብኛ ጣጉት የሚባል ሲሆን ጣጉት ማለት ጡግያን ከሚለው ቃል የተወሰደ ነው። ከቋንቋ አንፃር ወሰን ወይም ድንበር ማለፍ ማለት ነው። እንደ ሸሪዓ የሰው ልጆች ሸሪዓው ከፈቀደለትና ከሰጠው በላይ ቦታ የሰጡት ነገር ማለት ነው። ከመውደድ አንጻር የሚሆን ከመስማትና ከመታዘዝ አንጻር የሚሆን ከመከተልም አንጻር ይሆን ማለት ነው። የሰው ልጆችን ስንወድ የውዴታ ደረጃ አለ። እንደዚሁ ደግሞ ሰዎችን ስንከተልም በምንና እስከምን እንደምንከተላቸው ገደብ ተቀምጧል። ከዚህ ገደብ ካለፈ መታዘዝና መከተል በማይቻል ነገር ሰዎችን ከተከተለን መታዘዝ የማይገባንን አካል ወይም ልንታዘዝ በማይገባን ጉዳይ ከታዘዝን ያለ አግባብ የተከተልነውን የታዘዝነውን አካል ጣዖት አድርገነዋል ማለት ነው። ጣዖት ብዙ ሲሆን ከአላህ ውጭ የሚመለክ ነገር፣ ሰዎች ከአላህ ውጭ የሚያመልኳቸው ነገሮች በሙሉ ለእነሱ ጣዖቶቻቸው ናቸው። የጣዖቶች ሁሉ ዋና ኢብሊስ ነው። እንደዚሁ ደግሞ ከሰው ልጆችም ሰዎች ያመለኩት አውቆና ወዶ የተቀበለ አምልኩኝ ያለ ወከዛሊክ ገይብን የሩቅ ምስጢርን አውቃለሁ ያለ ጣዖት ውስጥ እንደሚካተት ኢብኑል ቀይም ሌሎችም ጠቅሰዋል። ጣዖት ማለት ይህ ማለት ከሆነ ደግሞ የተለያየ አካባቢና የተለያየ ወቅት ላይ ሊኖር ይችላል ማለት ነው። ሌላኛው ጥያቄ ሰይደተ ሰሁ መች ነው ከማሰላመት በፊትና በኋላ የሚሆነው የሚል ጥያቄ ነው። ከማሰላመት በፊት የሚሆን በኋላ ቢደረግ ምንም ችግር የለው፣ በመሰረቱ ሁለቱም ይቻላል። በላጩ ግን ከማሰላመት በፊት ማድረጉ ነው። አንዳንዴ ከማሰላመት በኋላ መደረጉ የተሻለ ሊሆን የሚችልበት ሁኔታ አለ። ሁለቱም ከነቢ ተገኝቷል። ወላኪን አንዳንድ ሊቃውንቶች እንደጠቀሱት በመሰረቱ ከማሰላመት በፊት ማድረጉ የተሻለ ነው። አንዳንዴ እንደ ሁኔታው እንደ ስህተቱ በኋላ ማድረጉ የተሻለ የሚሆንበት ሁኔታም አለ። ሙሉን የሰገድኩት ወይስ አጉድያለሁ ብሎ ቢጠራጠር አንድ ሰው ግምቱ ያመዘነበትን በማድረግ አተሕያቱ ከቀራ በኋላ አሰላምቶ ከዛ በኋላ ስጁድ ሰሁ ማድረጉ የተሻለ ነው። የተወሰኑ ዑለሞች እንደ ምርጃው እንደፈለገ ማድረግ ይችላል። ከፈለገ ከማሰላመት በፊት ከፈለገ ካሰላመተ በኋላ ያሉበት ሁኔታ አለ። ሻሂድ ሁሉም ይቻላል። ሌላኛው ጥያቄ ሰው ሳይሞት መውረስ ይቻላልን? አባቴን ወንድሞች ንብረቱን ሸጠው ተካፈሉ፣ የእናቴንም ወሰዱ፣ ይህ እንዴት ይታያል የሚል ጥያቄ። ውርስ ላይ መሟላት ካለባቸው መስፈርቶች አንዱ የሚወረሰው አካል መሞቱ መረጋገጥ አለበት። የሚወርሰው አካልም በህይወት መኖሩ መረጋገጥ መቻል አለበት። እማ የተወለደ መሆን አለበት ወይማ የእናቱ ማህፀን ላይ መኖሩ መረጋገጥ አለበት። አባት በህይወት እያለ ወይም የሚያወርሰው አካል በህይወት እያለ መውረስ አይቻልም። ጣረ ሞት ላይ ከመድረሱ በፊት እስካልሞተ ድረስ የራሱ ገንዘብ ነውና እንደፈለገ ማድረግ ይችላል። እንደፈለገ ማድረግ የሚከለከለው የሞት አፋፍ ላይ ከደረሰ አሊያ ደግሞ ለህይወት በሚያጠቃ በሽታ ከተጠቃ ነው። ይህኔ ከንብረቱ አንድ ሶስተኛውን እንጂ እንደፈለገ ማድረግ አይችልም። እማ በህይወትና በሙሉ ጤናው ያለ ገንዘቡ እንደፈለገ ማድረግ ስለሚችል ያለ ፈቃዱ ማንም ሊወስድ ሊወርስ አይገባም። ሌላኛው ጥያቄ
ተብሊጎች ሰዎችን በየቤቱ ይሄዳችሁ ለሶላት አትጠሩም ለኡመቱም አትጨነቁም ይሉናል እኛንን የምንጨነቀውም ይላሉ ለዚህ ምን መልስ እንስጣቸው ሰፋ ተደርጎ ቢብራራ የሚል ጥያቄ ለኡማው መጨነቅ ብሎ ማለት ረሱሉ አለይሂ ሰላቱ ወሰላምን እንዲከተሉ መገፋፋት ማለት ነው ነቢዩ ያላደረጉትን ነገር እያደረጉ ነቢዩ ሰላቱ ወሰላም ቅድሚያ የሰጡትን ነገር እየተዉ የረሱሉን ሰለላሁ ዐለይሂ ወሰለም ሸሪዓ ዲንን ሱናን ሐላልና ሐራምን ሳያቁ ለኡማ ይጨነቃሉ ማለት አላዋቂነት ነው። እንደዚህ ደግሞ ዋናውና ትልቁ ነገር መስራቱ ሳይሆን የሚሰራው ስራ በነቢዩ ዐለይሂ ሰላቱ ወሰላም ሱና መሰረት መሆኑ ለአላህ ተብሎ መሰራቱ። ማንኛውም ሰው ማንኛውም ግሩፕ ራሱን የቻለ ጥሩ ጎን ሊኖረው ይችላል። እኛ ጥሩ የምንላቸው ነገሮች አላህ ዘንድ ተቀባይነት የሚያገኙት ሁለት መስፈርት ሲያሟሉ ነው። አንደኛው ለአላህ ብቻና ብቻ ተብሎ ሲሰራ፣ ሁለተኛው ነቢይ የሰሩት ሲሆንና በእሳቸው ሱና መሰረት ሲተገበር ነው። እነዚህ መስፈርቶች ካልተሟሉ ምንም ስራው ብዙና ያማረ ቢባልም አላህ ዘንድ ዋጋ ሊኖረው አይችልም። ሱና ላይ የተመሰረተ ለአላህ ተብሎ የተሰራ ትንሽ ዒባዳ ሱና ላይ ካልሆነ ወይም ለአላህ ተብሎ ካልተሰራ ብዙ ዒባዳ የላቀና የተሻለ። እንደዚህ ደግሞ እኛንን የምንጨነቀው እናንተ አትጨነቁም የሚለው ንግግር ራስን ማድነቅ ሌሎችን ማጣጣልና መናቅን። እውነት ለሰዎች የሚጨነቅ ሰዎች በሽርክና በቢድዓ እያለቁ ዝም አይል። ከሶላት በፊት ቅድሚያ ሊሰጥ የሚገባ የሰዎች የእምነት የተውሂድ ጉዳይ ነው። ሌላኛው ጥያቄ እህቴ ባለቤቷ በፈቃደኝነት ዘምቶ በሄደበት ሞተ። አንድ ልጅም አላት። መንግስትም ባሏ ስለሞተ ቦታና ገንዘብ ሰጣት። አባቴ አግዟት ቤት ሰራች። ለአባቴም 25 ቆርቆሮ ያለው ቤት ሰራችለት። አባቴም የሰራችለትን ቤት ሸጠው። አሁን እሷ አግብታለች። ለልጇም ቤት ሰርታ ነበረ። አባቴ ከሞተ በኋላ ግን ልጇ የእናቱንም ንብረት ካዳት። እኛንም አክርፎናል። አባቴ እዳ አለበት። ቤቱን በመሸጡ መክፈልስ አለብን ወይ የሚል ጥያቄ ነው። ለአባቷ ቤት የሰራችው በግሏ ገንዘብ ከሆነ ወይም ደግሞ ባሏ ትቶት ከሞተው ገንዘብ ሸሪዓው ያስቀመጠላትን ድርሻ ካነሳች በኋላ ከዛ ድርሻዋ ከሆነ የሰራችው ወይም ደግሞ የቲሙ ልጇ ለአካለ መጠን ደርሶ ከራሱም ገንዘብ ቢሆን ለአያቱ ወይም ለእናቱ አባት እንዲሰራ ፈቅዶ ከሆነ ለአባት 25 ቆርቆሮ ቤት የተሰራው አባታችሁ ከነሱ ገንዘብ ተሰርቶ የሸጠውን ቤት ወይም ገንዘቡን መክፈል አይወጅብባቸው። እሷ ግን ለአባቷ የሰራችው በየቲሙ በልጁ ገንዘብ ከሆነ ልጁን ማሳወቅና ይቅርታ መጠየቅ፣ ይቅርታ ካላደረገ የሱ ድርሻ የሆነውን ገንዘብ መመለስ ግዴታ ይሆናል። ሌላኛው ጥያቄ ብር በጣም ቸግሮኝ ከብድርና ቁጠባ ለስራ መስሪያ ማቴሪያል መግዣ ብር ተበድሬ ገዛሁኝ እና ያንን እቃ እየሰራሁበት ነው። አሁን ወለድ ክልክል መሆኑን አወቅኩኝ እና እቃውን ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሪባ መብላት በዲናችን የተከለከለ ነው። ከከባድ ወንጀሎች መሃል አንዱ ነው። ሪባን ማብላትም ወይም ሌሎች እንዲበሉ ሰበብ መሆንና መስጠቱም ክልክልና ወንጀል ነው። ይህን ባለማወቅ ያደረገ ሰው መተውበትና ወደ አላህ መመለስ ነው የሚጠበቅበት። እንደዚሁ እቃው የተገዛበትን ያክል ብር ለምስኪን በመስጠት ይበልጥ ራስን ማጥራት ይቻላል። ይሄን የምንለው ሳያውቅ ሪባ ውስጥ ለገባ ሰው ሪባ ሐራም መሆኑን ያወቀ ማንኛውም ሰው ሪባ ውስጥ ገብቶ ከዛ በኋላ ሰርቼ የሪባውን ከፍላለሁ ራሴን አጠራለሁ ማለት አይቻልም። ሌላኛው ጥያቄ ከወንድሜ ብር ሰርቄ ያለሁኝ ባለቤቴ ታመውብኝ ለማሳከም አቅም ስላልነበረኝ ሻንጣውን ከፍቼ አነሳሁበት። በሰዓቱ ስንት እንዳነሳሁኝ አላስታውስም። ብዙ ብር ነበረ። እሱ ግን ሊያውቀው ይችላል። ብር አይተሻል ብሎ ሲጠይቀኝ አላውቅም አልኩት። መውሰዴን አራት ሰው ያውቃል። አሁን ለመክፈል ፈልጌ የነበረ እንዴት ነው የምከፍለው የሚል ጥያቄ ነው።
ረሱሉ አለይሂ ሰላቱ ወሰላም አንድ ሰው ራሱ ፈቃደኛና ደስተኛ ሆኖ እስካልሰጠ ድረስ የሰውን ገንዘብ ማንሳትን መውሰድን ከልክላ መፋቂያ እንኳ ቢሆን ብላ ከሰዎች ሐቅ ራሳችንን እንድናጠራ እንድንመልስላቸው አፉታ እንድንጠይቃቸው መክረዋል። የቅያም ቀን ወርቅና ብር በሌለበት ዕለት አላህ ፊት ተባረከ ወተዓላ መጥተው ሐቃቸውን ሳይጠይቁን በፊት ማለት ነው። ከሰው ከመውሰድ ይልቅ አበድሩኝ ስጡኝ ብሎ መጠየቁ የተሻለ ነው። አቅም ያላቸው ሰዎችም ዘመድና ቤተሰቦቻቸው እየተቸገሩ አይተው ዝም ሊሉ አይገባም። ሊረዱ ሊተባበሩ ይገባቸዋል። ሆኖም ያለውን ነገር መንገርና ማስረዳት የተሻለ ነው። ከጊዜው ተቸግሬ ማድርገውን ሳጣ ወንድሜ ነህ ብዬ ከአንተ ሳንቲም ወስጃለሁ፣ አፍ በለኝ፣ የወሰድኩትንም እመልሳለሁ፣ መጠኑን ግን በትክክል አላቅም፣ በግምት ይሄን ያክል ይመስለኛል፣ ካለፈ አፍ ብያለሁ፣ ከጎደለ አፍ በለኝ ብሎ በመልካም ንግግር በቅንነት ችግሩን መፍታት። ይሄን ማድረጉ የባሰ ጠብ ያመጣል ተብሎ የሚፈራ ከሆነ የወሰዱትን ብር በትክክል እንኳ ባያውቁት በግምት 3000 ነው ሊሆን የሚችለው ወይስ 2000 4 ነው ሊሆን የሚችለው ወይስ 5 ተብሎ መገመት ከተቻለ በግምታችን ከፍተኛ የሆነውን ሰጥቶ መገላገል። 3 ነው 3005 ከተባለ 3005 አድርጎ መስጠት፣ 2000 ነው ወይስ 5 ከተባለ 2000 አድርጎ መስጠት። ሌላኛው ጥያቄ ወደ አረብ ሀገር ስመጣ ተስዬ ነበረ። የተሳልኩትም መውሊድ ላይ ነው። አሁን መውሊድ ክልክል መሆኑን አወቅኩኝ። ስለቴን ምን ማድረግ አለብኝ? ወይስ ለምስኪኖች ላብላው? እኔ የተሳልኩት እርድ ነው፣ በግ ወይም ፍየል ብዬ ነበር የሚል። ስለት በመሰረቱ የተጠላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሚሳለው ስስታም የሆነ ሰው እንደሆነ ገልጸዋል። አላህ እንዲህ ካረገልኝ እንዲህ አረግለታለሁ፣ እንዲህ ነገር ካላደረገልኝ ካላሳካልኝ አላደርግም እንደማለት። የትኛውም ወቅት የትኛው ሁኔታ ላይ መልካምን ስራ ልንሰራ ይገባል። ከጥቅም ጋር ልናያይዘው አይገባም። ይልቁንም መልካምን ስራ ሰርተን ዱዓ ማድረጉ የተሻለ ሊሆን ይችላል። የተጠላ በመሰረቱ የተጠላ ከመሆኑም ጋር መልካምን ነገር ለማድረግ የተሻለ ሰው ስለቱን መሙላት ግዴታ ይሆንበታል። አደርጋለሁ ብሎ የተሳሉት ነገር ወንጀል ከሆነ ሐራም ከሆነ ስለቱን መሙላቱ ይጠላል፣ ይከለከላል፣ ወንጀል ይሆናል። የተሳሉት እዚህ ጥያቄው ላይ መውሊድን የተሳልኩትን የሚል መውሊድ የሚለውን ቃል አንዳንዶች ምግብ በማብላት የሚረዱበት ሁኔታ አለ፣ ባላዋቂነት። ስለዚህ መውሊድ አወጣለሁ ማለት ምግብ አበላለሁ ከሆነ ወይም ይሄን ቃል ሲጠቀሙ ዋናው ሐሳብ ምግብ ማብላት ከሆነ ጊዜ ሳይገድቡ ምግብ ማብላት ይቻላል። እነማ ለአማሉ ብንያት ነው። መውሊድ የሚያከብሩ ሰዎች ዘንድ የተለመደውን መውሊድ ከሆነ ረቢዑል አወል ስራ ሁለትን ጠብቆ ከማብላቱም ይልቅ መውሊድ ውስጥ ያለውን ስርዓት ከሆነ የነየቱት ይሄኔ ነድር መሙላቱ ይከለከላል። መውሊድ ቢድዓ ነው። ነቢዩ ሰሐቦች ታቢዒዎች አላደረጉ። ይሄኔ በወንጀል የተሳለ ሰው ስለቱን መሙላትም አይበጅብበትም፣ ሌላ ከፋራም የለውም የሚሉ በርካታ ዑለሞች አሉ። ወላኪን የተቻለው በመሐላ ከፋራ ራስን ማጥራቱ ነው የሚሻል። 10 ምስኪን አጥግቦ ማብላት ምሳ ወይም እራት፣ አልያ ደግሞ 10 ምስኪን ሶላት የሚያስቸግር ልብስ ማልበስ። ይሄን የማድረግ አቅም የሌለው ሰው 3 ቀን መጾም ይችላል። ይህ የሚባለው መውሊዱን ራሱን ለማድረግ ያሰለው ከሆነ። አማንያው በጋርዶ ማብላት ከሆነ መውሊድ የሚለውን ቃል ሰው ሰብስቦ ማብላትን ከሆነ መውሊድ ያሉት የመውሊድን ቀን ሳይጠብቁ አርደው ቢያበሉ ነዝሩን መወጣት ይቻላል። ሌላኛው ጥያቄ ቃዒደተን ኑራንያ አንዲት ልጅ ልታስተምረን በአመት 500 ሪያል እነዚህን የተጻፈው ልንከፍል ተስማምተን እያቀራችን ሳለ በሁለት ወሯ እመለሳለሁ ብላ ጠፋች። ሂሳቡንም አልከፈልንም፣ አናውቃትም፣ ቁጥሯም አይሰራም። የግሩፕ ሰዎችም ቢጠብቁ ስትጠፋ ወጡ። ምን ማድረግ አለብን የሚል ረዘም ያለ ጥያቄ ነው። አንድ አመት ገደማ እያጠያየቃችሁ እያፈላለጋችሁ ጠብቋትና ከዛ በኋላ የእሷ ድርሻ የሆነውን ሳንቲም ከፈለጋችሁ ተከፋፍላችሁ ተጠቀሙት፣ ከፈለጋችሁም ለምስኪን ሰደቃ ስጡ። ከጊዜ በኋላ መታ ሁለት ወር ያስተማርኩበትን ስጡኝ በተስማማነው መሰረት ካለች ራሳችሁ ከሆነ የተጠቀማችሁት መመለሱ ግዴታ ይሆንባቸዋል።
ለምስኪን ሰጣችሁ ከሆነ ደግሞ ያለውን ነገር በመንገር አጅሩ ላንቺ እንዲሆን ብለን ሰጥተናል። ይሁን ካልሽ አጅርሽን ከአላህ ታገኛለሽ፣ አይ ካልሽ ደግሞ እነሆ ገንዘብሽ አጅሩ ለኛ ይሆናል ብሎ ማስተካከል ይቻላል። ሌላኛው ጥያቄ ኒካህ ኢትዮጵያ አሰርኩኝ፣ ሐይድ ላይ ነበርኩኝ፣ ረስቼው ሐይድ ላይ መሆኔን እሱም አላሳወቅኩትም፣ ኒካሁ ይወድቃልን የሚል ጥያቄ ነው። ሐይድ ላይ ሆኖ መፍታት ቢድዓ ነው፣ ክልክል። ሆኖም ፍቺው ይጸድቃል አይጸድቅም የሚለውን በተመለከተ በዑለሞች መሃል በተወሰነ መልኩ የሐሳብ ልዩነት አለበት፣ ኺላፍ አለበት። ራጂሑና ትክክለኛው ሐይድ ላይ ሆኖ መፍታት በዲኑ ክልክልና ቢድዓ ቢሆንም ይሄን ያደረጉ ሰዎች ወንጀለኛ ከመሆናቸው ጋር ፍቺው ይጸድቃል። ሐይድ ላይ ሆነ ሚስቱን የፈታ ወንድ መልሷት ስትጠራ ቢፈታ የተሻለ መልሶ ድጋሚ መፍታቱ ሱና ከመሆኑም ጋር ሐይድ ላይ ሆና የፈታው ፍቺ ይጸድቃል፣ እንደ ፍቺ ይቆጠራል። አብዱላህ ብን ዑመር ረዲየላሁ ዐንሁ አርዳ ሚስታቸውን ሐይድ ላይ ሆና ፈተው ነቢ ሰለላሁ ዐለይሂ ወሰለም በሰሙበት ጊዜ መልሳት ብላ መልሳትና ከዛ በኋላ ከፈለክ ፍታ ከፈለክ አኖር ብለውታ። መልሳት የሚለው ቃል ሐይድ ላይ ሆና የፈቷት ፍቺ እንደ ፍቺ እንደሚቆጠር የሚያሳይ ወላከን በመሰረቱ ሴት ልጅ ሐይድ ላይ ሆና መፍታት የተከለከለ። ሌላኛው ጥያቄ እኔ ሳውዲ ካክስቴ ጋር ነው የምኖረው፣ ቤት ስትከራይ ኢቃማ ስላልነበራት ያለ ኢቃማ ቤት መከራየት አይቻልም አሏት። በሰዓቱ የግድ ባልና ሚስት መሆን አለባቸው ተከራዮች አሉ። ሁለቱም ኢቃማ ያላቸው ነው የሚሆነው ሲባል ያጎታችን ልጅና እኔን አድርገው በውሸት ባልና ሚስት በሚባል ባልና ሚስት በሚል የሁለታችን ፎቶ ወስደው የኒካህ ወረቀት አሰርተው ቤት ተያዘ። ይህ የሆነው ከዛሬ 4 ዓመት በፊት ነው። ቤቱንም እየኖርንበት ነው። እኔም ሆነ ያጎታችን ልጅ ባለትዳር ነን። የውሸት ኒካህ ማሰር እንደ ትክክለኛ ይቆጠራልን የሚል ጥያቄ። ማታለልና ማጭበርበር በዲናችን የተከለከለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን ገሸ ፈለይሰ ሚና በላ፣ ያታለለ ያጭበረበረ ከኛ አይደለም በላ። ከበባድ ወንጀሎችን ሲዘረዝሩም ነቢዩ ሰለላሁ ዐለይሂ ወሰለም አስመስሎ መስራትን መዋሸትና ማጭበርበርን ከከበባድ ወንጀሎች ጠቅሰዋል። በውሸት መመስከርን ከከበባድ ወንጀሎች ጠቅሰዋል። ባለትዳር ያልሆኑ ሰዎችን ባለትዳር ናቸው ብለው የጋብቻ ወረቀት ማውጣት ተዝቢር ነው፣ ማታለል ማጭበርበር። ስለዚህ ለዚህ ወንጀል ተውበት ማድረግ ያስፈልጋል። የኒካሁን ትክክለኛ መሆን አለመሆን በተመለከተ ይህን ድርጊት የፈጸሙት የልጅቷ ኃላፊዎች ከሆኑና ያጎት ልጅ የተባለውም የውሸት ባሉ ኒካሁን ተቀብያለሁ ካለ 2 ምስክሮች ከነበሩ ኒካህ ሊሆን የሚችልበት አጋጣሚ አለ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም 3 ነገሮች ቀልዳቸውም ቁም ነገር ነው፣ ቁም ነገራቸውም ቁም ነገር ነው ብለዋል። ኒካህ ማሰር ላይ፣ ኒካህ ማውረድና ረጃዕቱ ማለፍ ላይ ቀልድ የለም ተብሏል። ነገር ግን እዚህ ጋር የሴቷ ኃላፊ ከሌለ፣ 2 ምስክር ከሌለ፣ የውሸት ባል የተባለው አካልም ኒካሁን ተቀብያለሁ ካላለ እንዲህ ወረቀት ላይ ብቻ ማንኛውም ሰው ሰርቶት ከሆነ ይህ ነገር የተደረገው ኒካህ ሊሆን አይችልም። ወላክን እንዲህ አይነቱን በር መክፈት ብዙ ፊትናዎችን ያመጣል፣ ሰዎች ላይም ሸይጣን እንዲጫወትባቸው ሰበብ ይሆናልና አላህን መፍራት ሐቀኛ ሆኖ መኖር። ሌላኛው ጥያቄ እኔ ከመጀመሪያ ባሌ የተፈታሁት አባቴና ልጁ ባለመስማማታቸው ነው። አባቴ ለፍርድ ቤት ገንዘብ ሲሰጥ አይቼዋለሁኝ እንድፈታ። አሁን እኔ ሌላ አግብቻለሁኝ፣ ሌላ አግብቼ እየወለድኩ ነው። እናም የሴተኛው ኒካህ አለ፣ ምን ማድረግ አለብኝ የሚል ጥያቄ። ፍርድ ቤቱ ጉዳዩን ሸሪዓ በሚያዘው መሰረት አይቶ የሚመለከተውን አካል ባልን ጠርቶ አናግሮ እንዲፈታም ጠይቆት አሳምነውት እሺ ብሎ ከሆነ የፈታው፣ አሊያ ደግሞ በአግባቡ ጠይቀውት እምቢ ብሏቸው እንድትፈች የሚያደርግ በቂ ምክንያት ኖሮ አምነውበት ቃዲ እንደመሆናቸው ከሆነ ኒካሁን ያወረዱት፣ ኒካሁ ይወርዳል። የአባት ገንዘብ መስጠት የኒካሁ አወራረድ እዚህ ላይ በተጠቀሰው መሰረት ከሆነ ኒካሁ እንዳይወርዳ ያደርገው። ያለ አግባብ ገንዘብ በመብላቱና በመቀበሉ የሚጠየቀው እሱ ነው።
የሰጠው መካል ጭምር ነው። ቃዲው የሙስሊም ትክክለኛ ቃዲ ካልሆነ አልያ ደግሞ ኒካሁን የሚመለከተውን አካል ወንዱን ጠርቶ ሳያናግር ዝም ብሎ አውርጃለሁ እንዲል ብሎ ከሆነ የሰጠው ስልጣኑ ቢኖረውም ኒካሁ በእጁ የሆነውን ወንዱን ጠርቶ ሳያናግር ሁኔታውን ሳያጣራ ከሆነ ያወረደው ያህም ይሄኔ የቀድሞ ኒካህ እንዳል ይቆጠራል። እንደገና ኒካሁን ማስወረድ ከኋላኛው ባልጋ ድጋሚ ኒካህ አስሮ መጋባት ግዴታ ይሆናል። በዚህ ማለት የተወለዱ ልጆች ካሉ የሚቻል ትክክለኛ ኒካህ መስሎት ጋብቻ ውስጥ የገባ ሰው ኋላ ላይ ስህተት መሆኑን ካወቀ ከዛ በፊት የተወለዱ ልጆች የሚሆን ያለፈው ህይወት እንደ ሐራም አይቆጠር። ልቡ እያወቀ በግዴለሽነት የማይቻል ጋብቻ ውስጥ የገባ ሰው ነው ወንጀለኛ ነው የሚባለው፣ የተወለደውም ልጅ ትክክል አይደለም የሚባል። ሌላኛው ጥያቄ የሆነ ሰው ለትዳር ጠይቆኝ ለቤተሰብ ስናገር ሸማኔ ስለሆነ እንዳታገቢው አሉኝ፣ አመት ያህል ጠበቀኝ። አሁን እኔ አግብቻለሁኝ፣ ልጁ የሞባይል ካርድ ይልክልኝ ነበረ፣ መክፈል አለብኝን የሚል ጥያቄ ነው። ሙስሊም ከሆነና ሰርቶ ማስተዳደር የሚችልበት አቅም ካለው ከሌሎች የትዳር እንቅፋት ሊሆኑ ከሚችሉ ጉድለትና አይቦች የጠራ ከሆነ ሸማኔ መሆኑ ብቻ እሱን እንዳያገቡት በቂ ምክንያት አይደል። ሙስሊም ለሙስሊም አቻ ነው። ነቢዩ ዐለይሂ ሰላቱ ወሰላም የአረቦች ምርጥ የሚባሉ የቁረይሽ ጎሳ የሆኑ ሴቶችን መነሻቸው ባሪያ ለሆኑ ወንዶች ድረዋል። አረብ አረብ ካልሆነ አይበልጥም፣ ቀይ ጥቁር ከሆነ አይበልጥም፣ በአላህ ፍራቻ እንጂ ይበላል። ስለዚህ ሙስሊሞች እንዲህ አይነቱን አስተሳሰብ ሊያስወግዱ ይገባቸዋል። የሰው ልጆች ሁሉ እኩል ናቸው አላህ ዘንድ። ልዩነትና መበላለጥ የሚኖረው በዲንና በእምነት ነው። ላሰባት ሴት አንዳንድ ወጪዎችን ካደረገ በኋላ ቤተሰብ ከመለሰው ያደረገውን ወጪ በተመለከተ እሱ እንደ ማህርና እንደ ቅድመ ኒካህ አስቧቸው ከሆነ ወደፊት አብረን ስለምንኖር ከወዲሁ ለእሱ የሚያስፈልግን ነገር ዞሮ ዞሮ ወደ እኔው ነው የሚመለሰው ብሎ ከሆነ ያደረገው ጉዳዩ ካልቀጠለ መመለሱ ተገቢ ነው። ቢሆንም ባይሆንም ችግር የለውም ብሎ ከሆነ ያደረገው የኔ መመለሱ ግዴታ ላይሆን ይችላል። ይህም ማወቅ የምንችለው የእሱን ንያ ስናቅ ነው። ስለዚህ ልመልስልህ ብሎ መጠየቁና ራስን ማጥራቱ የተሻለ ነው። ሌላኛው ጥያቄ ወደ ሳውዲ ስመጣ ያክስቴ ልጅ ነበረች ያመጣችኝ፣ አሁን በብር ተጣላን። እሷም እኔም ብር የምናስቀምጠው የእሷ ዘመድ ጋር ነው። እኔ እቀበለዋለሁኝ እሱ ላይ ያለ ብር አይጠፋም ነበር ያለችኝ። አሁን እሱ አልሰጣት ሲል እኔን ጠየቀችኝ። ብሩ ያለው ከእሷ ዘመድ ጋር ነው። እኔ የእሷ ብር አለብኝ የሚል ጥያቄ። መጀመሪያ የኔንም ያንቺንም ብር እገሌ ጋር አስቀምጪ፣ ብሩ አይጠፋም፣ በእኔ ኃላፊነት አልሰጥም ካለ እኔ መልሳለሁ ካለች ያንቺንም ይሁን የራሷን ብር እሱ ጋር አስቀምጪ ካለችው ግለሰብ ተቀብላ የመስጠት ግዴታ ያለው እሷ ጋር። ይሄን እስካላደረገች ድረስ አንቺ የእሷን ገንዘብ መመለስ ግዴታ አይሆነብሽም። ኃላፊነት ወስዳለች፣ አንቺም እንድትታለይና እንድትሸወጂ አድርጋለች። እነዚህ እልህ ውስጥ ከመግባት ይልቅ ችግሩን በቤተሰብና በሽማግሌ ለመፍታት መሞከሩ የተሻለ ነው። ሌላኛው ጥያቄ ጉዲፈቻ በእስላም እንዴት ይታያል የሚል ጥያቄ። ወላጅና ጠዋሪ ተንከባካቢ ያጡ ሰዎችን ማሳደግ፣ ማስጠጋት፣ ለቁም ነገር ማብቃት ዲናችን ላይ ትልቅ ቦታ ተሰጥቶታል። ከመሆኑም ጋር ያልወለዱትን ልጅ የራሴ ልጅ ነው ብሎ ማለትን ሸሪዓው ከልክሏል። ادعوهم لآبائهم هو أقسط عند الله بلا የጉዲፈቻ ልጆችን በአባታቸው ስም ጥሯቸው አላህ ዘንድ የተሻለ ነው ብላ። አንድ ቤተሰብ ውስጥ የነሱ ያልሆነን አካላም ከውጭ ሌላን ሰው አምጥቶ ከአንድ ቤተሰብ ጋር መቀላቀል በዲናችን ተወግዟል። የሚያስከትለው ብዙ ችግር ስላለ መውረስ ማይገባውን አካል እንዲወርስ ስለሚያደርግ እሱ ሊያያቸው የማይገቡ ሴቶችን ሴት ከሆነችም ወንዶችን ማየትን ስለሚያስከትል መሕረም ማይሆነውን ማይሆናትን አካል መሕረም ማድረግን ስለሚያስከትል ብዙ መዘዞች ስላሉት እንደወለዱት ልጅ አድርጎ መያዙ ተከልክሏል። ነገር ግን ማብላት፣ ማጠጣቱ፣ ማስተማር፣ መርዳቱ በዲን እስላም ይፈቀዳል፣ ይደገፋል። ሌላኛው ጥያቄ
ከባለቤቴ ጋር ከኒካህ በፊት ሐራም ላይ ወድቀናል። አሁን ከተለያየን 2 ዓመት ሆኖናል። ወደ ሀገር መግባት ፈልጌ ንካዬን ላስተካክል ፈልጌ ነበረ። ባለቤቴ ማንም እንዳያውቅ ማንም እንዲያውቅ አይፈልግም። እሱና አባቴ ቢያስሩት ይበቃልን የሚል ጥያቄ ነው። በመጀመሪያ ደረጃ ያለፈው ጥፋት ተውበት ማድረግ ያስፈልጋል። ከዛ በኋላ ኒካሁን ማስተካከል ግዴታ ይሆናል። ኒካህ በሚደረግበት ጊዜ ማሳወቁ በሰፊው ማሳወቁ ሱና ነው። የሴቷ ኃላፊና የሚያገባው ሰው እንደዚሁ ደግሞ ከነሱ ጋር ቢያንስ 2 ሰዎች መኖራቸው ዋጅብና ግዴታ ነው። ወንዱና አባትሽ ብቻ ማሰራቸው በቂ አይደለም። ከነሱ ጋር ቢያንስ 2 ሰዎች 2 ምስክሮች መኖር አለባቸው። ሴት ልጅን መዳር የሚችል ሸሪዓ የፈቀደለት የሴት ልጅ ኃላፊና 2 ምስክሮች ሳይኖሩ የታሰረ ኒካህ ውድቅ ነው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ለመጀመሪያ ጊዜ የሚታሰር ንካህም ይሁን ስህተት ኖሮበት በአዲስ መልኩ እንደገና የሚታሰርን ንካህ የሚመለከት ህግ ነው። ሌላኛው ጥያቄ፣ ባለትዳር ነበርኩኝ፣ የፈታኝ ልጁ ሳይሆን አጎቱ ነው፣ ፍቺ በውክልና ይቻላልን የሚል ጥያቄ ነው። ባል ከሆነ የወከለው አጎትም ይሁን ሌላ ማንኛውም ሰው ንካህን ማውረድ ይችላል። ባለቤቱን ራሷን እንኳ መወከል እንደሚችል ፉቃዎች ጠቅሰው፣ ኒካህሽን በተመለከተ ወክዬሻለሁ የፈለግሽውን ማድረግ ትችያለሽ ቢላት፣ ከዛ በኋላ እንግዲያው እኔ ራሴን ፈትቻለሁ ብትል ባሏ እስከወከላት ድረስ ይችላል። ሆኖም ባል አጎቱን ከወከለ ውክልናውም ትክክለኛ ከሆነ የተወከለው አካል ኒካሁን ካወረደው አሁን ኒካሁ ይወርዳል፣ ፍቺው ይጸድቃል። ሌላኛው ጥያቄ፣ እናቴ በቅርብ ነው የሞተችው። ሐዘኗን አልቻልኩትም፣ የሰገድኩኝም እንባዬ ይፈሳል። ወንጀል ይሆንብኛልን? ምንስ አይነት ሰደቃ ባደርግላት ነው ተወዳጁ የሚል ጥያቄ ነው። نسأل الله الكريم الرحمن أن يغفر لها ويتغمدها في واسع رحمته وأن يرزقكم الصبر والسلوان. ودع الجمل سيموت ما زننا مالكس يتولي استفترون يتولي جوش مرتنا على كيهونوت كمان من بلاي اللهان يمي فروتنا يمي أوكوت نبي محمد عليه الصلاة والسلام لجاتشو إبراهيم سيموت هذا والا الكساف እንደዚሁ የልጃቸው ልጅ ሲሞትም ያዘኑበት ያለቀሱበት አጋጣሚ አለ። ልብ ያዝናል፣ አይን ያነባል። አላህ የሚወደውን ነገር እንጂ አንናገርም ብለዋል። ማልቀስ አይጠላም፣ የእዝነት የርህራሄ መለከት ነው። የሚጠላው ትርፍ ቃል መናገር፣ ልብስን መቅደድ፣ ጸጉርን መንጨት፣ ሰብር ማጣቱ ነው የሚወገድ። ወላኪን ሶላት ውስጥ በሚገቡበት ጊዜ በተቻለ ያክል ሀሳብን ወደ ሶላት ለማዞር መጣርና ነፍስያን መታገል ያስፈልጋል። በሐዘን ከማልቀስ ይልቅ ዱዓ እያደረጉ ለሟቹ የአላህን ምህረት እየጠየቁ ማልቀሱ የተሻለ ለሟቹም ለእኛም ይጠቅማል። ምን አይነት ሰደቃን የሚሻለው የሚለውን በተመለከተ እንደ ሁኔታው የሰደቃዎች አጅር ይበላለጣል። ነቢዩ ሰላቱ ወሰላም ተመሳሳይ ጥያቄ ተጠይቀው ከሰደቃዎች ሁሉ በላጩ ውሃ ማጠጣት ነው ብላ፣ እንደዚሁ ደግሞ በድርቅና በረሃብ ጊዜ የተቸገሩ ሰዎችን ማብላትም ለየት ያለ አጅር አለ። በቋሚነት አገልግሎት ሊሰጥ የሚችልን ነገር ማድረጉም ትልቅ ምንዳን ያስገኛል። አቅም ያለው ሰው መስጂድ ማሰራት፣ ሙሉ አቅም ከሌለ የሚሰራ መስጂድ ላይ የሚችሉትን ያክል መቀላቀል፣ የጉድጓድ ውሃ መቆፈር፣ ቁርአንን ወይም የዕልም ክታቦችን ገዝቶ ወቅፍ ማድረግ መሰል ነገሮችን ገዝቶ ሰደቃ ማድረግ ይቻላል። ከዚህ ጎን ለጎን ትልቅ የሚባለው ሰደቃ ለሟች ዱዓና እስትግፋር ማድረግ። የሰው ልጅ ሲሞት ሁሉ ነገር ይቋረጥበታል። 3 ነገሮች ሲቀሩ ብለው ሷሊህ የሆነ ዱዓ የሚያደርግለትን ልጅ ትቶ የሄደ ሰው ሲቀር ብላ፣ ስለዚህ አዘውትሮ ዱዓና እስትግፋር ማድረግ፣ እዳ ካለባቸው እዳቸውን መክፈል። ሌላኛው ጥያቄ፣ ካገባሁ 2 ዓመቴ ነው። ያገባሁት ወድጀው ሳይሆን የሆነ ነገር ያደርግልኛል ብዬ ነበረ፣ አልወደውም። ፍታኝ ብዬ ብጠይቅ ወንጀል ነውን የሚል ጥያቄ ነው። በመጀመሪያ ደረጃ ማንኛውም ሰው ትዳር ውስጥ ሲገባ በትዳር ለመኖር ወስኖ አስቦ ነይቶ ሊገባ ይገባል። የሆነችን ጥቅም አስቦ ከዛ በኋላ ሊፋቱ ወስኖ መጋባት ክልክል ነው፣ አይቻልም።
በዘላቂነት ለመኖርም ቢሆን ትዳር ውስጥ ሲገቡ ትዳርን፣ ራስን ከሐራም መጠበቅን፣ ልጅ ወልዶ ማፍራትን አስቦ እንጂ ባሌ የሆነ ነገር ሊያደርግልኝ ወይም እሷ የሆነ ነገር ልታደርግልኝ ብሎ ትዳር ውስጥ መግባት አቅል ካለው ሰው አይጠበቅም። ትዳር መቀበል ብቻ ሳይሆን መስጠትም ጭምር። በዚህ መልኩ የተጀመሩ ትዳሮች ብዙ ጊዜ ዘለቄታ አይኖራቸው። ያሰቡትን ካላገኙ ሁሉ ነገር ያስጠላቸው። ጥሩ ነገር እንኳን ቢገጥማቸው ሰብር አድርገው ታግሰው መኖር አይችሉም። ሆኖም ዲን አልእስላም የሰዎችን ፍላጎት የሚጠብቅ ዲን። ሴት ልጅ ሳትወድ ሳትፈልግ አትዳር። መጀመሪያ ሳትወደው መግባቷ ጥፋት ነው ብንልም ከገባች በኋላ ከጊዜ በኋላም ቢሆን ውዴታ ካልተፈጠረና ከሱ ጋር መኖር ካልቻለች መጀመሪያ አጥፍተሻልና ፍቺ መጠየቅ አትችይም አይባል። ፍቺን ለመጠየቅ በቂ ምክንያት የሚባሉ በርካታ ነገሮች አሉ። ከዚህ አንዱ ሚስት ባሏን ማስወድና እሱን ባለመውደዷ ምክንያትም ሐቁን አልጠብቅም እጎዳዋለሁ ብላ የምትሰጋ ከሆነ ፍቺን መጠየቅ ወንጀል የሚሆነው ምንም አይነት ጉድለትና ምክንያት ሳይኖር እንዲሁ ዝም ብለው መጠየቁን። የኛ ጥያቄ ከባለቤቴ ጋር ምንም መስማማት አልቻልንም። ሶላት አይሰግድም። ስገድ ሲባል አላህ የልብ ነው የሚያየው ይላል። ጫትም ይቅማል። መከርኩኝ አስመከርኩኝ፣ እምቢ ሲለኝ ወደ ሳውዲ ሄድኩኝ። ፍታኝ ብለው እምቢ አለ። እኔን አላህ በሱ ኒካህ ይጠይቀኛል ነ የሚል ጥያቄ። ሶላትን ሙሉ በሙሉ መተው ያከፍራል፣ ከእስልምና ያወጣል። ስገድ ተብሎ ተነግሮትም ሶላትን ግዴታነት አውቆም ከሆነ አያለው ሙስሊም የሆነች ሴት ከሱ ጋር መኖር አይፈቀድላት። ወላኪን ኒካሑ መውረድ አለበት፣ በተወሰነ መልኩ ኺላፍ ስላለበት። በአላህ የሚያምን ላኢላሀ ኢለላህ ሙሐመዱ ረሱሉላህ የሚል ሰው ሶላት መተው ብቻ ያከፍሯል አያከፍሩም? በተወሰነ መልኩ ኺላፍ አለበት። ስለዚህ ኒካሑ ሊወርድ ይገባል። እሱ አላወርድም ካለ የሸሪያ ፍርድ ቤት ማውረድና ከኃላፊነት መውጣቱ ተገቢ ነው። አንቺ ሶላት በመተው ከፍሯል፣ ከእስላም ወጥቷል፣ የእሱ ኒካህ የለብኝም ብለሽ ብታምኚ እሱ ወይም ደግሞ ሌሎች ሶላት መተው አያከፍርም፣ የሚያከፍረው ሸሃደቴንን መልቀቅ ነው ብለው አምነው ኒካሁ እንዳለ ሊያስቡና ሊከራከሩ ይችላሉና ከኺላፉ መውጣት ኒካሁን ማስወረድ፣ እሱ አላወርድም ካለ ቤተሰብ በሽማግሌ እንዲያሳምኑት ማድረግ። ይህ ካልተቻለ ሸሪያ ፍርድ ቤት በሙስሊሞች ዳኛ ቃዲ ኒካሁን እንዲያወርደው ይደረጋል። هذا والله تعالى أعلم، صلى الله وسلم وبارك على عبده ورسوله محمد، وبالله التوفيق، والسلام عليكم ورحمة الله وبركاته.